Ça va. አራና ወልዲያ ሮቤት ጎብዬ ቤትና ቦታነስ አኔም ላባብዬ ሰሜን ወሎን በጠቅላላ ባረፋይን ይደለላ ረፋይን ያጠቃላይ ይደለላ ስራ ቦታን መሸጥና መግዛት እኛ ጋር ከመጡ ምኑን ያጡትና ረፋይን አጠቃላይ ይደለላ ስራ ከሙሉ ዋስትና ቦታና ቤት መግዛት ቸግሮታል እንግዳውስ መፍተሄው እኛ ጋር አለ ባሉበት ቦታ ባመጪ ሁኔታ ስራን እየሰሩ የቤቶን ግዢ ለኛ ብቻ ማክሩ ለማማከርና ለተዛዛ አገልግሎት ይደውሉ 0914885228 ላይ ሃሎ ይበል ረፋይኔ አጠቃላይ የደለላ ስራ ከቃል አክባሪነትና ከታማኝነት ጋራ Oh, yeah.
መተሚያችን ነው What the hell?
አይታየም አናከው መገና አናከው መገና አናከው መገና አናከው መገና